سلام انديت ناتشو زاري بزي فيديو لاي بتعمي ميت عفت مسا تبسنا دولت يا هونة بتعمي ميت عفت مقب كم يامر روزقار بتعمي قلالكو هونة روزقار يجي لاتشو مات اتشالو اوهد عسراون نقبا بسكرين لين دم التاوت ايمي اسفلقو ينقباتوش كولاليت قبت زيت سويا صوص አንድ ማንኪያ ቆንዶ በርበሬ አንድ ማንኪያ ነጭ አዝሙድ አንድ ማንኪያ ጨው አንድ ማንኪያ የሻይ ቅመም አንድ ማንኪያ ነጭ ሽንኩርት ፓውደር እና አንድ ማንኪያ የድንብላል ፓውደር ናቸው አሁን ሁሉንም ግብአቶቹን ፓውደሮቹን አቀላቅያለሁ ኦሊቭ ኦይልን ከተቻለው ሶይሶንም ከተቻለው እነዚህን እንግዲህ ስጋዎቹን ኩላሊቱንና ኩበቱን እንደናው ማሪኔት እናደርገባቸው ናቸው ማለት ነው ያልቀላቀልኩበት ምክንያት አውናት ለመናገር የሁለቱንም የመብሰያ ሰዓት እርግጠኛ ስላልሆንኩኝ አንድ ላይ ቀላቀዬ ማሪኔት ማረክ ስላልፈለኩኝ ነው በተለያየ ቦል አርጌ ማሪኔት አደረኳቸው እነዚህ ሁለቱንም ስጋዎች በጨው በረምባርጌ ላይክ ዱለት ሰሰሩ እንደምታጡት በረምባርጌ በሎሚ አጥቢያቸዋለሁ ያው ይሄንን ሁሉ ቅመም ካደረግን ብዙ ሽታቸውም ይሄዳል አንዳንድ ሰው ዱለት መወደው በጣም በአብዛኛው በጉበት እና በኩላሊት ምክንያት ይመስለኛል ግን ብዙዎቻችን ዱለት እንወዳለን ዱለት ላይ የምንጠቀማቸው ግብአቶች ናቸው ትንሽ ላይ የተባለ መልኩ ይዘናቸው መተን ነው ቅመሞቹን ሲከት የመጥበሻ ቅጠል ስለረሳሁኝ ሮዝሜሪ አሁን ከላይ ያደረኩበት ነው እና አሁን ሁለቱንም ማሪኔት አድርጌ ለ30 ደቂቃ ወይም ከዛ በላይ ትንሽ ከድኝ አስቀምጣቸዋለሁ ማለት ነው ማሪኔት ከሚሆን ድረስ ከዛ ድረስ ሩዛችንን እናዘጋጃለን ለሩዝ የሚያስፈልጉን እዚህ ጋራ ከአንድ ሰዓት በላይ የተዘፈዘፈ 2 ኩባያ የበስመቲ ሩዝ አንድ ኩባያ የክራምበሪ ድራይድ ክራምበሪ አንድ ኩባያ የተስተካከለ የተከተፈ ካሮት እዚች ጋራ ማናችሁም የምትጠቀሙት ምንም ማለት የሆነ የሩዝ ቅመም ከሞን እና ፍለፍት ላይ ያያችሁት ሳፍሮን ነው በደጋም ያሳያችኋለሁኝ ደጋም ማስተካከል አለብኝ እዚህ ጋራ ለሩዝም የሆነ ውሃ አጥጃለሁኝ ውሃው ላይ የነገርኳችሁን ቤታችሁ ያላችሁን ለሩዝም ተጠቀሙትን ቅመም የተወሰነ ያህል ክተቱበት አንድ ማንኪያ ሊሆን ይችላል ያው እንደሩዛችሁ ብዛት ማለት ነው እሱን ክተቱበት በመቀጠል አንድ ማንኪያ ጨው አደርጋለሁ ጨው አይበዛበትም ምክንያቱም የምናረገው ውሃው ላይ ነውና በውሃም ይበስል ሩዝ ስለሆነ ጨው አይበዛበትም ደግሞ በኋላም ላይ ውሃ ስለምናደርገበት ምንም አይሆንም ሳፍሮን ያልኳችሁ ይሄንን ነው የሩዝ መቀቀያና ሩዝ ላይ የሚደረግ በጣም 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 ቆንጆ የሆነ ቅመም ነው ብዙ ቦታ ታገኙታላችሁ በተለይ አረብ ሱቆች ላይ ታገኙታላችሁ እና አሁን እቺ በጣም ትንሽ የምትመስለው ከአንድ ወር በላይ እስከ ሁለት ወርም ሊሄድ ይችላል በትንሽ መውቀጫ ወቀጡት ሁልጊዜ ራይት ዴር ነው ሁልጊዜ መወቅጠው አንድ ላይ ማዘጋጀት ይቻላል ግን ጣሙ ብዙ ጊዜ እዛው በዛው ሲሆን ነው የሚሻለው እንደምታዩት በጣም ትንሽ ነው ወቅጭ ያዘጋጀሁት ትንሽ የኩባያ ያዘጋጁ እና እዛ ኩባያ ላይ በትኩስ ውሃ ትዘበዝፉታላችሁ ማለት ነው ይሄ ለሽታውም ለቀለሙም ለሽታው በተለይ ለጣም በጣም በጣም ትልቅ ሚና የሚጫወት ቅመም ነው ሁላችሁም ይኖራችሁ በጣም ይመረጣል ውሃችን ስለፈላ አሁን ሩዛችንን እንጨምራለን ይሄንን ሩዝ አቀላቀል በጣም ኤፌክቲቭ አድርጌ የምወስደው ነው ብዙ ጊዜ ሩዝ ተበላሽቶብኛል እና በጣም ረዥም ጊዜ የምሰራው ሩዝ እንደዚህ ነው እና እናንተም አዳብት ብታረጉት ብዬ እላለሁ እኔ ብዙ አይነት የሩዝ አሰራሮች ስለሞከርኩኝ ከዚህ በፊት ማለት ነው ጎን ላይ ዘይት አድርጌያለሁ በሌላ ድስት ጊዜም ለመቆጠብ ያህል ለብቻው ስጎን የምሰራውን ለብቻው ሰራዋለሁ ማለት ነው እንደምታዩት በትንሹ ድስት ዘይት አድርጌያለሁ ትንሽ ትኩስ እስኪሆን እየጠበቅኩት ነው
ሩዛችሁን ያያያችሁት ያው ምች ስለሚገነፍል ማለት አሁን ኦይላችን ላይ ራይዛችን ምንድነው ካሮታችንን እናደርጋለን ኦይሉን ትንሽ በዛ ያደረኩት ድራይድ ክራምበሪ ብዙ ኦይል ይፈጃል ሩዝም ቢሆን ይፈጃል ሩዛችሁ ላይ ዘይት ካነሰው በጣም የመድቀቅና የመጠባበቅ አይነት ባህሪ ይኖራል ብዙ ጊዜ ራይዝ እና ራይዛችሁ ላይ ዘይት አታሳንሱ ካሮቱን ትንሽ ከከተትን ከአንድ ደቂቃ በኋላ ክራምበሪውን እንከታለን አንድ ኩባያ ያልኳችሁ አንድ ኩባያ ብዙም አልሞላም ነበር እና ሚያንሰኝ ስለመሰለኝ ትንሽ ጨምር ያለሁኝ እዚህ ሩዝ ላይ ከሁለት ኢንግሪዲየንት ውጪ ምንም ነገር አልከተትኩኝም ብዙ ጊዜ ሩዝ ላይ ሽንኩርት አልወድም በጣም ሽንኩርት ስለሚያስበላው ይሄ ፐርሰናል ፕሬፈረንስ ነው ምንም እንትን የለውም ያው እንደነገርኳችሁ ገነፍና እንዳልኩት ራሴን ላይ ገንፍሏል እንግዲህ ያው በቃ forgive me for that በመሀል እያማሰላችሁት ምን ያህል እንደደረሰም ቼክ እያደረጋችሁ ሩዛችሁን አብስሉ የምሰራው ሳይድ ላይ ያለው ካሮት ላይ ትንሽ ኩሚን አድርጌያለሁ ምናልባት ግማሽ ማንኪያ ያህል ኩሚን አድርጌያለሁ ሌላው ቅመም እንዳለ ራይዝ ላይ ያለው ቅመም አለ እና ሳፍሮን አለኝ እና ኩሚን አለኝ እነዚህ ሶስቱን ብቻ ነው የተጠቀምኩት ካሮታችሁና ክራምበሪያችሁ በደንብ እንዲጠበስ መጠበቅ አለባችሁ በተለይ ክራምበሪ በደንብ ካልጠበሰ ደስ አይልም በደንብ ሲጠበስ ግን ያለው ስዊትነስ እንዳለ ስለሚወጣ ሞር ለሩዛችሁ አሮማም ይሆናል ጣዕምም ይሆናል ስኳር አይልም ግን ጣዕም ይሰጠዋል ሩዛችን ደርሷል እና አሁን እናጠላዋለን ቅድም ጨዋ የበዛበትን መልኳችሁ ማብሰያ ጨው ነበር እዚህ ጋር ቀዝቃዛ ውሃ እናረግበታለን ስለዛ ጨው ሞስት ላይክሊ ይሄዳል ሙሉ ጨርሶ ባይሄድም የበሰለበት ስለሆነ ግን ብዙ ይታጠባል ማለት ነው ሩዛችሁ ላይ ቀዝቃዛ ውሃ ስታደርጉበት የመብሰያ ጊዜውን ጨርሷል ማለት ነው ከዚህ በኋላ ድጋሚ ሰዓት ላይ ስለምንጥደው ድጋሚ አይበስልም ቀዝቃዛ ውሃ ስታደርጉበት የመብሰያ ሰዓቱ ከዚህ በላይ አይሄድም ስለዛም አይቦካም ማለት ነው ሩዙ በስተከከለ በስሏል አሁን ድጋሚ ሩዙን ያበሰልንበትን ድስታችንን እሳት ላይ እናረጋግና ትንሹ ድስት ላይ ያደረግነውን ስጎ ወደ ትልቁ ላይ እንገለብጣለን ሩዙን እዛው ላይ ስለምንሰራ ማለት ነው አሁን በእሳት ሳፍሮናችንን እንከታለን ትንሽ አማስለናው ከታች የተቀመጠውን ሙሉ ለሙሉ እንዲደርስ እንደለን ጨምራለን ማለት ነው በጣም ሽታው በጣም ደስ ይላል በዚህ ሰዓት በተለይ እና ለሱጓቹ ቴክስቸር ይሰጣዋል ሆነ እንደ ቲክነስ ይፈጣዋል ላንድ ካንዴቃ ስኮለ ደቂቃ ያህል ሳት ላይ እንደዚህ ተተውትና ከዛ በኋላ አራይታችሁን ተቀላቅላላችሁ ማለት ነው አሁን የሚጨመረው ላይክ 2 ፒንች የሚያክል ትንሽ ጨው ነው ቢኮዝ ጨው ኦሬዲ ታጥቧል እንዳልኳችሁ ስቲል ቢኖርም የ2 ፒንች የሚያህል ጨው አድርጌያለሁ ይሄ ከሁለት ደቂቃ አራውንድ ሁለት ደቂቃ በኋላ ይሄንን ይመስላል ከዛ ሩዛችንን እንጨምራለን ማለት ነው ሩዛችንን ከጨመርን በኋላ መቀላቀል ነው እንደነገርኳችሁ የሳፍሮን ቅመም ከለር ይሰጣዋል ጣዕምም ይሰጣዋል ስለዚህ ወደ ቢጫነት ይቀየራል ሁለት አይነት ከለር ነው የሚሆነው የኔ የሩዝ ከለር ሲጨምሩ እንደሚሆነው ማለት ነው እንግዲህ ሁሉንም በደንብ አድርገን ከታች እስከ ላይ እንቀላቀለዋለን ሁሉንም ቦታ እንዲደርስ እኔ ማማሳይ ነው ያረኩት ያለሁት እናንተ በተለቅ ባለ በጭልፋ መቀላቀል ከፈለጋችሁ እንደቡካ ከፈራችሁ እንደዛ አድርጉት እኔ ግን ቦክቶብኝ ያቀም በዚህ ስታይል ስሰራ ከሰርታችሁ ከጨረሳችሁ በኋላ ውሃውን እንዲያነሳው ፎጣ ከስር ትንሽ አርጉበትና ፎጣችሁን ከላይ አርጉት ፎጣችሁ እንዳይቃጠልባችሁ ያለውን ሞይስች እንዳለ ይወስደዋል አሁን ሩዛችንን ጨርሰን ወደ ስጋችን ተመለሰናል እንግዲህ ሊቨሩና ኪድኒው በጣም ሞይስት የሆኑ ስለሆኑ ስለፈሯቸውና ክሪስፒ እንዲሆኑ ስለፈለኩኝ ትንሽ የኮርን ስታርች አረጋግባቸዋለሁ ሁለቱም ላይ እንዲጠበሱና ከሽከሽ እንዲሉ ስለፈለኩኝ ማለት ነው በኋላ መጥበሻ ላይ ሙትት እንዳይሎብኝ ፈረጃቸው ነው አይ ቲንክ ይሄንን ስቴፕ ባት ዘሎ ደስ ይለኛል በጣም ይጠቅማል ለ
ከሽ ከሽ ለሚለው ባህሪ ለሱ የምንከታቸውን ሽንኩርትና ቃሪያ ከትፈን አዘጋጅተናል ኦሬዲ እዚ ጋራ መጥበሻዬ እንዲግል እሳት ለኩሳለሁ እሳቱን ኃይል ላይ ለኩስኩት ትንሽ ወፍራም ስለሆነ መጥበሻው ያው እንዲደርሰው ብዬ ነው ዘይት በደንብ አድርጉበት ዘይቱ በደንብ ከፈላ በኋላ ወደ መጥበሱ ነው የሚሄደው አንደኛ ኩበቱን እየጠበስኩኝ ነው በተራ በተራ ነው መጠብሳቸው እንነገርኳችሁ የሁለቱንም የመጠበሻና የመብሰያ ሰዓት እርግጠኛ ስላልሆንኩኝ በየተራ መጥበስ ነው የፈለኩት ከዛ ላይ ያነሳሁት የቀረፋ እንጨት ነው አልነገርኳችሁም በመሃል በመሃል የቀረፋውንና የሄሎን ቅመም እያነሷቸው ነበረ እነሱ ከእንጀራ ጋር ሲቀርቡ ሲበሉ አፍ ላይ ደስ አይሉም ለዛ ማንተም ለቃሟቸው ሽታው በጣም ደስ የሚለው ቅመሞቹ ኮምቢኔሽናቸው በጣም አሪፍ ነበር እንደደረሰ አሁንም ቼክ እያረኩ እያየሁት ነበር ከ5 ደቂቃ እስከ 8 ደቂቃ ያህል ፈጅቶብኛል እስኪበስል ድረስ እርግጠኛ አይደለሁም እውነት ለመናገር ሌላ ጊዜ ጥብስ ሲጠበስ ይህን ያህል ጊዜ አይፈጅም ስለፈራሁትም ይሆናል ስጋ ስላልሆነ ውስጥ የነካውን ሳየው ስቲል ቀይ ነበረ ስለዛ ብዙ አቆይቼዋለሁ ግን በ8 ደቂቃ ያህል ከሰባት እስከ 8 ደቂቃ ባለው ሰዓት በስትክክል በስሎ ነበር እዚህ ጋር ሳብሬ ሳየው እንደደረሰ ያስታውቃል አንበሳት የማውጣበት ሰዓት ደርሷል ማለት ነው ሙሉ ስቴፑን የማሳያችሁ አዲስ ነገር ስለሆነ ያው ማወቅ ትፈልጋላችሁ በሚል ሐሳብ ነው በሳይድ ላይ በሌላ ሳህን አውጥቻለሁ እንግዲህ ቀጥሎ ኩላሊቱን እንጠብሳለን ማለት ነው ሌላ ዘይት አያስፈልገኝም ኦሬዲ ዘይቱ በቂ ነው በጣም የጋለ ስለመሰለኝ እሳቱን አጥፍቼው ነበር ድጋሚ አበራሁት ኩላሊቱንም በተመሳሳይ መልኩ ጠብሼዋለሁ ግን በሚገርም መልኩ ከጉበቱ ይልቅ ኩላሊቱ ሰዓት ወስዷል እርግጠኛ አይደለሁም ዱለት ሲሰራ እንደዚህ ውሰድ አይውሰድ እርግጠኛ አይደለሁም ለመናገር ለታቁ ልጆች ኮሜንት ላይ ንገሩኝ ማን ቀድሞ እንደሚበስል ወይ በኔ እንትን ሊሆን ይችላል አስተሳሰቡ ወይንም ሰዓቱም ሊሆን ይችላል ወይ ብዛቱ የኪድኒው ሞር በስቶ ሊሆን ይችላል ግን የኪድኒው ሞር ሰዓት ወስዶብኛል አሁንም እየቆረጥኩ ቼክ የማደርገው እንደበሰለ እንዳልበሰለ ነበር ጥማሙ ለራሱ ሆነ ሌላ ቴክስቸር ሰጥቶታል በዛ ላይ ደግሞ ኮንስታርቹም አለ ለዛ ነው ትንሽ ወፈር ብሎም የምታዩት ከሱ ወጣ ውሃው ነገር ምንም ነገር የለም አሁን በስቲክ መጀመሪያ ለማጥለያ ለየዋለው ካጠብኩት በኋላ ትንሽ ደረቅ ምግብ ስለፈለኩኝ ማለት ነው መጀመሪያም ስጋነቱ በጣም ሞይስት የሆነ ስለሆነ እርጥበት ካለው ሲጠበስ በጣም እኔ እንጃ ትክክለኛ ቴክስቸር ይኖራል ብዬ አላሰብኩኝም አንኪኒውን አውጥቻለሁ ቀጥሎ እንግዲህ ወደ ሽንኩርቱ ነው ማለት ነው አሁን ሽንኩርታችንን እንከታለን ከሽንኩርቱና ከቃሪያውጪ ምን ነገር አልከተትኩኝም አንዱ ጀስት ቀዩ ኖርማል ቃሪያ ነው ያኛው ደግሞ ትንሽ የሚጣ ቃሪያ ነው ትንሽ እንዲያቃጥል ግን በጣም አያቃጥል ነበር ሁለት ፍሬ ብቻ ነበር እንጣሙ በጣም ቆንጆ ነበር በስተቀር ያው ዱለት ዱለት የሚል ጣም ነበር የነበረው ጓራ አልነበረውም እንጂ
ከዛ ነው ስሙን ያላወቅኩት እና እስቲ ስም ፈልጉለት ኮሜንት ላይ ነገሩኝ ከዛ በኋላ ሽንኩርታችንን ትንሽ ካበሰልን በኋላ ቃሪያዎቹን እንከታቸዋለን ቃሪያዎቹ ብዙ እንዲበስሉ አይፈለግም ስለዛ ሁሉንም እንግዲህ በሽኮላ ነው አሁን እዚህ ጋር በጣም ያህል አንድ ሾርባ ማንኪያ መታከል የሶይ ሶይ አርጋለሁኝ አሁን እዚህ ጋር እንቀላቅላለን ትንሽ ሰላት መጥተነው ላንዴ ቀህል እናጠፋዋለን እዚህ ጋር መጨመረው ሮዝመሪ ነው እና ትንሽ ብላክ ፔፐር አደርጋለሁ ቆሎ በርበሬ ጨው መጀመሪያ ማሪኔት ተደረገበት ጨው ስላለ ጨው አስፈላጊ አልመሰለኝም ጨውም አላነሰውም ነበር እና አልጨመርኩበትም ይህንን መስሎ ደርሷል ማለት ነው አሁን ወደ ማቅረቡ ነው ሮዛችን ቅድም ከሶስት ደቂቃ በኋላ አጥፍቼዋለሁ ጀስት ሞይስቸሩን እንዲወስደው ነበረ ሰዓቱን በለው አድርጌ የተውኩት እናንተ ግን ከማጥፋታችሁ በፊት ቼክ ማድረግ ትችላላችሁ እኔ ሁሌ የምሰራው ነገር ስለሆነ ማድረግ አስፈላጊ አልነበረም እንደከደንኩት ነው የተውኩት ሞይስቸሩም እንዳለ ፎጣው አብስቶታል እና አሁን ጊዜ ሲጨርሱ ሁሌ በፎጣ እንደዚህ ብትከኑት ጥሩ ነው እንደምታዩት በጣም ብትን ብሏል በጣም ቆንጆም ነው ከለር አልተጠቀምንም አሁን እንግዲህ ፌቨራይት ፓርቱ ነው እንቀምሰዋለን ሁለቱም ኩላሊቱም ጉበቱም በስትክክል በስለዋል እና ብዙ ቅመም ስላለባቸው በጣም ጣዕም ሰጥቶታል ላይክ ሙሉ ለሙሉ እንዴት ለበላችሁ ጥብስና ዱለት ሁለቱንም ነው ቃና ያለው እንግዲህ የዛሬ ቪዲዮአችን ይሄን ይመስል ነበር ቴንክ ዩ ፎር ዋቺንግ ሰርታችሁ ሞክሩት ኮሜንት ካላችሁ ፊድባካችሁን ኮሜንት ሴክሽን ላይ ነገሩኝ ኢፍ ዩ ላይክ ዲስ ቪዲዮ ጊቭ ኢት አ ታምስ አፕ ቴንክ ዩ ፎር ዋቺንግ አጌን